እሺ እንግዲህ ወደ ባሻረገናል ብያችኋለሁ ምን እንሁን
عندو النواي فراتون تود بنسرع موت عيتها جد من النادرق اتربي عن نزينا برج قدسوا عبرو ميوت اكرام بذجا متقل يا رمال يا قل نبرج نبرج اتربي مننا موران مننا كاتشو ايه قراء يقبعوا بوليتيكا من يتاكم بلاتشو من اللازم مبابتلو منا دكتوروج منا عقل شماقلي منا عمال مشمروج اندازي نو ايجو يبدأ يتكرستي عندي ستوان يا عمال مشمري زف ملال ارزم ما يتبالي مقبز انيا قولي تيبدأتو قولتي كان جور جوكو قدسان عقراتيني تيبدأت بارك الجال مروى الجال بدي ميسط الجال لمن نسألي بدي نجاي نوقع براكفنو رباس لوستنس جوف الوستنس تقرى المانوت يترك أولوس تقنو يترك أو من الدرك نا يبقى عنيا لني كما تاسنو على ما تازز قد منك كان منك كان دقري جنان اني يتجاجان من هنا አባታችን ከሊዮት ያሰማልን ከዚህ በመቀጠል ብዙ ዶክተር አውነት ጴጥሮስ የቅዱስ ሲኖዶስ ዋና ጸሐፊ ስነታቸውን እዚህ በሐዘን ተገዳው ህዝብ እንዲያሰማልን እንዲባረኩልን እንዲቀድሱልን ሲኖዶ ብዙን በታላቅ ትሕትና ጠይቃለሁ። ብፁዓን አበው ጳጳሳት፣ ተከበራችሁ ሐዘን ተካፋዮች፣ ያሁን ወደ መጨረሻው ደርሰናል። አንዳንድ ስሜታዊ ነገሮች አሉ። እነዚህንም በጸሎትና በንስሐ በትህትና ሆነን ነው የምናልፋቸውና ሁላችሁም በጽሞና ሆናችሁ እንድታዳመጡ በትህትና ጠይቃለሁ። ብፁዕ ወቅዱስ አባታችን ሲያገለግሉት የነበሩ ልጆት፣ እንዲሁም ደግሞ እዚያም በኒውዮርክም የሚያውቋቸው ልጆች ሁለቱ ዛሬ ወደ እግዚአብሔር ደው እየሸኘን ነው። ምንም እንኳን ሐዘኑ ከባድ ቢሆንበትም እዚህ እነዚህን አባቶች ለማክበር የመጡ ብፁዓን ሊቃነ ጳጳሳት፣ እንዲሁም የሃይማኖት ተወካዮች፣ የመንግስት ባለስልጣናት፣ ጠቅላላ ምዕመናን በሙሉ እዚህ ያሉትም በዓለም ያሉትም ይህን የሚከታተሉ ሁሉ የቅዱስነቱ ቡራኬ ይፈልጋሉና ብፁዕ ቅዱስ በቅድስት ቡራኬዎ እዚህ ያሉትን ልጆችዎትን እንዲባርኩ፣ እንደገና ያገለገሉት ልጆችዎትንም በክብር እንዲሸኙ፣ በቡራኬ እንዲደመድሙልን በታላቅ ትሕትና ጠይቃለሁ። የተከበራችሁ ሊቃውንተ ቤተ ክርስቲያን፣
የተከበራችሁ የመንግስት ባለስልጣናት፣ የተከበራችሁ የሃይማኖት ተቋማት የበላይ ጠባቂዎች፣ የተከበራችሁ ሊቃውንተ ቤተክርስቲያን፣ ካህናት፣ ዲያቆናት እና ጠቅላላ በዚሁ አውደ ምሕረት የተገኛችሁ ምዕመናንና ምዕመናት፣ እግዚአብሔር አምላክ እነዚህን ሁለት መንፈሳውያን አባቶች ለመሸኘት ፈቃድ ሆኖ በዚህ ሁላችንም ተገናኝተናል። ብፁዓን ለንጹሐን በፍኖቶሙ ለመንገዳቸው ሁሉ በዚች ዓለም በኖርባት ጊዜ ንጹሐን ቅዱሳን ብፁዓን ሆነው የነበሩት ወይም የተመሩት ወይም የተጓዙት ንዑዳን ክቡራን ናቸው ይላል የዘሮኛው ዳዊት። ወሊያሐውሩ በሕገ እግዚአብሔር፣ እግዚአብሔር በሰራላቸው ሕግ የሚመሩ በእግዚአብሔራዊ መንገድ የሚጓዙ እና የተጓዙ ንዑዳን ክቡራን ናቸው። በስድስት ቃላት ወንጌልን ተከትለው የተጓዙ ልጆቻቸውንም ያስተማሩ የመከሩ በመንፈሳዊ ሕይወት በምንኩስና ስርዓት የተጓዙ አባቶች ንዑዳን ክቡራን ናቸው። እነዚህ ሁለት አባቶች በአሰር ምንኩስና ሲኖሩ አምላካቸውን ያገለገሉ በሕገ እግዚአብሔር የተመሩ ሊሰሩት የሚገባቸውን ነገር ሁሉ በዚህ ዓለም በእንደነሱ በተሰጣቸው ስጦታ ለሀገራቸው፣ ለቤተ ክርስቲያናቸው፣ ለሃይማኖታቸው አገልግሎት ያበረከቱ ሰፊ አገልግሎት ያበረከቱ ወንድሞቻችን ከዚህ ዓለም በሞት በሞተ ስጋ ተለይቷል። ይሄ ደግሞ በሁለት በሶስት ሰዎች ብቻ ተወስኖ የሚቀር አይደለም። ይሄ በሁላችንም ላይ በየተራ የሚመጣ ነገር ነው። አዲስ የሆነብን እንደ ዛሬ ሁለት ሊቃነ ጳጳሳት በአንድ ጊዜ እንደዚህ አይተን አናውቅም እስካሁን ድረስ የሆነ ሆኖ እግዚአብሔር ጠርተዋቸው ከሩቅም ከቅርብም ተሰብስበው ተጠራርተው ተገባብዘው በአንድ ቀን ወደ አምላካቸው ተጉዘዋል። እንግዲህ ዋናው ነገር ምንድን ነው? እግዚአብሔር በዚች ዓለም እንዲኖሩባት ወይም እንዲሰነብቱባት የሰጣቸውን ጊዜ ስላለቀ ጥሪው ደርሰዋቸዋል። ጥሪው ደግሞ ወደ እግዚአብሔር መንግስት፣ ወደ መንግስቱ የሚወስድ መንገድ ላይ የተጓዙት በህይወታቸው ሙሉ እግዚአብሔርን ያገለገሉ ናቸው። እንግዲህ ሕግጋተ እግዚአብሔርን ፈጽሞ ወደ እግዚአብሔር የሚጓዝ ሁሉ ሊለቀስለት አይገባም። ምክንያቱም ከዚሁ ከጠፊው ዓለም ከኃላፊው ከጠፊው ዓለም መሸሽ ነው እንጂ ሞት አይደለም። ከዚህ ዓለም የመከራ የችግር የፈተና የእልቂት የጦርነት የሞት የረሃብ የጥማት የርዛት የበሽታ ዓለም ነው ይህ ዓለም በሆነው እና ከዚሁ መከረኛ ዓለም የሁሉ ወደሌለበት ያ ሁሉ ይሁን እንደዚህ አይነቱ መከራ ወደ ሌለበት ዓለም ተጉዟል። ከሚጠፋው ዓለም ወደማይጠፋው ከአስቸጋሪው ዓለም ችግር ወደ ሌለበት ነው የተጓዙት። እንደዚህ አባቶች የህይወት ታሪካቸው በሚገባ ተነግሯል። አባቶች አንብቦላቸዋል። ስራቸውን ሁሉ አከናውነው
ትእዛዛተ እግዚአብሔርን ፈጽመው በህጉ በስርዓቱ በቀኖናው ተጉዘው ቤተክርስቲያናቸው የሰጠቻቸውን ኃላፊነት ተወጥተው ሊያደርጉት የሚገባቸውን ኃላፊነት ፈጽመው ነው የተጋቡት እና ሊለቀስላቸው አይገባም በእውነቱ። ስለዚህ እነዚህ አባቶች በእውነት በጣም የሚገርም ነገር ነው። አሁን አቡነ አረጋዊ ምንም ስሜት ሳይሰማቸው ምንም አይነት ሳይታይባቸው በድንገት ነው የወደቁት። ምን እንደሆነ አይታወቅም። ነገር ግን ያው መቼስ ሁሉም ሰው በየምክንያቱ ነው የሚጠራ፣ ያለ ምክንያት አይጠራም። በምክንያት በትንሽ ምክንያትም በትልቅ ምክንያትም ወይ መጠራት ጥሪ ነው ይሄ እና እግዚአብሔር አምላክ ጥሪ እግዚአብሔርን ጥሪ ተቀብለው ነው የሄዱት እና አገልግሎታቸው ሰፊ ነበር። በጣም ደከመን ሰለቸን ሳይሉ ለስራ የተጉ ለአገልግሎት ቤተክርስቲያን ለማገልገል ሌት ተቀን ተሰልፈው ሲያገለግሉ የማይሰለቸው ነው የነበሩት እነዚህ አባቶች። ይሄ ደግሞ እግዚአብሔር የሚወደው ሰውን የሚወደው ታሪክን የሚወደው ስራ ነው የነበረ እና እግዚአብሔር ነፍሶቻቸውን በመንግስቱ ይቀበልልን። እግዚአብሔር አምላክ ኑ ሀቤ ብርኳን ወደ አቡ የፈረሱ መንግስተ ሰማያት ያለውን መንግስተ ሰማያትን ያወርስልን። ሀዘንተኞች ወንድሞቻችን፣ እህቶቻችን፣ እናቶቻችን፣ ወንድሞቻችን፣ አበው መነኮሳት፣ ሊቃነ ጳጳሳት እግዚአብሔር ጽናቱን ብርታቱን ይስጠልሁላቸው። መቼም ሰው ሆኖ በዚህ ዓለም ወደዚህ ዓለም ከመጣ ዘንድ ያው መሄድ ነው አይቀርም እና ጊዜያቸው ደርሶ ነው የተጓዙት። ስለዚህም እግዚአብሔር አምላክ ጥራቱን ብርታቱን ይስጠን፣ እነሱን በመንግስቱ ይቀበልልን። እግዚአብሔር አምላክ በረድኤቱ ይጠብቀን፣ ሀገራችንን ሰላም ያደርግልን፣ ያለውን ችግር ሁሉ ያስወግድልን፣ ሰላሙን፣ ፍቅሩን፣ አንድነቱን ይስጠን። እግዚአብሔር አምላክ በቸርነቱ ይጠብቀን። አሜን። አቡነ ዘበሰማያት ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን ከክፉ አድነን እንጂ መንግስት ያንተ ናትና ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እልሻለሁ። በሐሳብሽ ድንግል ነሽ፣ በሥጋሽ ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተመላሽ ቅድስት ሆይ ደስ ይበልሽ፣ እግዚአብሔር ካንቺ ጋር ነውና ከተወዳጁ ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ዘላለሙ አሜን። ምን ነው አምላክ ነው መድኃኒነ ኢየሱስ ክርስቶስ ሳንቺ ከታይ ነው ሰራያት ያቶ ስልጣን ላ በሚኖ ሀርያት በልሙተ ሰሪያ ሀጢአት አለም ሰረ ደግሞ ሀጢአት ከበሙነስሙ ዘይቤ አበው ቀሳውስ ውሃብ ዲያቆና ዳቁዙ አይማት በፈዘ መክርሙ ሁኑ ፍትሐነ ወንጹሐነ ርስቴኒ ወይርስቲክሙ ድድሐነ ለመንግሥተ ሰማያት አንድ ጊዜ ቦታውን ከፈት ከፈት እያደረጋችሁ መለኮሳት አባቶች ሁለቱንም ተካፍለን እንድንይዝ
مجمعنا منقرون قرارنا كان يكفت وعباتو تشوفوا على سلم يكتلو منقرون زادتا نسكبرو يدفل بيسيل بساتشو لجوج منقرون أسكفتو لنا دي بحزناتشن كزي وتقنياتشو بمرو بمسوية تكسياناتشن نابسكنا لن كزي بمكتل ناكي وتندارون نبزانا باتوش የሚሩ በተን አስክሬናችን ከነሳበትን ቦታውን ስፋት ከተለን አደረና እናለን ለውጣና ባጃችን አበባ ያቀረቡ አይቶችን እናለን አንድ ጊዜ እንድታደምጡ ነው በመጀመሪያ የደረዋ ከተማ አስተዳደር ከንቲባ አቶ ከድር ጃዋር በመወከል አቶ ገዛሀይ ታሪዎስና ከሁለቱ ባላ የአርባ በመቀጠልም ከኖርዌይ ስታንባርግ ደብረገነት መድኃኔዓለም ኪዳነምህረት የአዲስ አበባ የሃይማኖት ተቋማት ከድሬዳዋ ሀገረ ስብከት ከጅቡቲ ሀገረ ስብከት ከደቡብ ጎንደር ሀገረ ስብከት ከመንክር ኃይላ ቅድስት ኪዳነምህረት ቤተክርስቲያን ከሊባኖስ የተባበሩት አረብ ኤሚሬትስ እና የመካከለኛው ምስራቅ ሀገረ ስብከት ከብፁዕ ወቅዱስ ፓትርያርክ ጽሕፈት ቤት ሰራተኞች ከኢትዮጵያ ሃይማኖት ተቋማት ጉባኤ ወይዘሮ አበነወርቅ ተፈራ እና ቤተሰቦቻቸው ከማኅበረ ቅዱሳን ከማኅበረ ብዛ ማርያም ዘአዲስ አበባ እነዚህን ድርጅቶች በሙሉ አቅርቧል። ስለዚህ የቤቶችና ህንፃዎች ልማት ولكن እናመሰግናለን። ስማችሁ ያልተጠራችሁ ከኢየሩሳሌም ድርጅት ነው ማለት ሰጥቷል። ሌሎች ስማችሁ ያልተጠቀስባችሁ እጅግ በማስታወሻ ስር ያላችሁ ከመዝገብ ተመዝግባችኋል። አበባችሁ በተዋለለት ቦታ አስቀምጡ። አመሰግናለሁ። ስብሐት ለእግዚአብሔር። በዚህ ቦታ ላይ ሰበሰበን አምላካችን ክብር ምስጋና ሲሆን እናንተም ሳትሰለጁ ያው ከተጀመረ ጀምሮ በሀዘን ሁሉ ሆናችሁ ከመላ ሀገር እና ከውጭ ሀገር የመጣችሁ አባቶቻችን የብፁዕ አባታችን አቡነ ባስልዮስና የብፁዕ ዶክተር አቡነ አረጋዊ የመጡትን እጅግ እናመሰግናለን።